سلام تنستلنيو تلفزيون تملكاتو تشاتشين تكتلاتو على تشيو تلفزيون نو انغدي زاري دمو هاديس بروغرام يزن ودنا انت متنال هيو تو تايت سينيو سامتي بروغراماتشين انغدي زاري كاني كمان ليبسون ديون كبال دربي كشميغا عند لي من جمريونال دي نشمي اغزابير مسكن اسكي تنيس للبروغرام بلالنا ود زاري بس قدياتشين الفال اشي امسغنالو انغدي هي هيوت وقتاوي بلالنا زاري من جمرو اديس بروغرام በሀገር ውስጥና በውጭ ሀገር የተለያዩ ሚዲያዎች የሚዳሰሷቸውን አገራዊና ዓለም አቀፍ ጉዳዮች ይዘን የምንቀርብበት ነው። በጣም መነጋገሪያ የሆኑ ሊታወቁ ይገባሉ መንላቸው ነገሮች ይዘን እንቀርባለን። ምልከታችንን እንግዲህ እናሳርገው እንደ ቤተ ክርስቲያን በመጽሐፍ ቅዱሳዊ እይታ ዘመኑ በሚጠይቀው መልክ ምንድነው መደረግ ያለበት ይያልን ብዙ ርዕሰ ጉዳዮችን ያነሳን እንደ ቤተ ክርስቲያን ደግሞ ከኛ የሚጠበቀው ነገር ጥቆማ በመስጠት ሰዎችን በማሳተፍ በማወያየት ምንሰራው ይሆናል። እንግዲህ እዚ ላይ ውድ ተመልካቾቻችን በሚነሱ ርዕሰ ጉዳዮች ላይ ኮንሰርኑ ያላቸው የሚመለከታቸው ባለድርሻ አካላት ሁሉ እንዲተባበሩን በዚያ አጋጣሚ እንጠይቃለን። ይሄ ነው የምናወራበትን ድረስ አጠቃላይ ድምዳሜያችን ለመስማት ነው ጓጉቻለሁ። እስኪ ዛሬ ስለምንድነው ርስ ምናነሳው በኔ በኩል ላለፉት ይሄንን አመት ጀምሮ ካለፈው አመት ጀምሮ አነጋጋሪ ነበሩ የ12ኛ ክፍል ተማሪዎች ውጤት ነው ምናነሳው ምንድነው ባንተ በኩል ያለው? በጣም ጥሩ እንግዲህ በኔ በኩል ዛሬ እንግዲህ እዚህ ስቱዲዮስ ከንገባ ድረስ ወደ 23ኛ ቀን ገደማ ያዘውን የእስራኤል ፍልስጤም ጉዳይና በመስራቁና በመራቡ ወገን ያለውን ፍጥጫና ፖለቲካዊ መጓተት እናነሳና ደግሞ እንደ ቤተክርስቲያን ምን ማድረግ አለብን የሚለውን ነገር እግረ መንገድ እንመለከታለን። አሁን እንግዲህ ዛሬ ስለ አሶልቲያ ክፍል ውጤቶችም ስናነሳ እንዲሁም ደግሞ ስለ እስራኤል ሐማስ ጦርነትም ስናነሳ የሆነን ወገን ለመተቸት ከሚለው አንጻር ሳይሆን እንዴት ነው ክርስቲያኖች እነዚህን ጉዳዮች መገንዘብ ያለብን እንዴት ነው ማየት ያለብን ምንድነው ማድረግ ያለብን የሚለውን ለመረዳት ይሆነናል ብዬ አስባለሁ። ከየትኛው ብንጀምር ይሻላል? እስቲ ከሀገር ውስጥ ጉዳይ አንተ ከያስከው ርዕሰ ጉዳይ እንጀምር። እስቲ ከሀገር ውስጥ እንግዲህ የመጨረሻው ባች እንግዲህ የ12ኛ ክፍል ተማሪዎች ከተፈተኑ በኋላ ማለት ከባለፈው አቻም ላይ ነበረው ወደ ካምፓስ ሄዱ መፈተና አይጠበቅም ነበር። የካምፓስ ፈተና ከተጀመረ ጀምሮ እጅን ባፈም ያስጨን ውጤት አነጋጋሪ ውጤት ተከስቶ ነበር። በመጀመሪያው የካምፓስ ተለይቶ ተማሪዎች ዩኒቨርሲቲ ደው እንዲፈተኑ በተደረገበት ያ ጉዳይ ከተፈጠረ በኋላ በጣም አነጋጋሪ ነበር። በጊዜው ለኢትዮጵያ ለመጀመሪያ ጊዜ ነው ያንዳለ ተማሪ ሲወድ ለመጀመሪያ ጊዜ ነው ያችም ታክል ተማሪ ሲያል ከዛ በአመት ውስጥ ለውጥ ይፈጠራል ብሎ አንዳንዶች ተበቀው ነበር። ከአመት በኋላ ተመሳሳይ የሆነ ጉዳይ ተደገመ። እስኪ በአሁን በዚህ አመት በነበረው ፈተና የነበረው ቁጥሩ ያዝ ምን ይመስላል? እስኪ ትንሽ ካንተ ልስማ። እንዳልከው ነው በተለይ አሁን አዲስ የትምህርት ስርዓት ከተዘረጋ በኋላ ፕሮፌሰር ብራኑ ነጋ የትምህርት ሚኒስትር ሆነው ወደ ኃላፊነት ከመጡ በኋላ ያሉ አሰራሮች እየተቀየሩ ነው። የፈተና ሂደቱም ጠብቋልና በጣም ሚገርምህ አንድ መረጃ ያያየው ይነበርና የተባበሩት መንግስታት ባለፈው ሐምሌ ባወጣው መረጃ አንድ ነገር መናየው ወደ 7 ሚሊዮን ተማሪዎች ባለፈው አመት በኢትዮጵያ ውስጥ በሀገሩስ በነበሩ የተለያዩ ግጭቶች ምክንያት ትምርት ሳይያገኙ እንደቀሩ ነውና እዚህ ጋር የትምርት ጥራት ያወራን 7 ሚሊዮን ልጆች ክፍል መግባት አልቻሉም ትምርታቸውን በአግባቡ መከታተል አልቻሉም የሚል ሪፖርት ደግሞ እዛ ጋር አለ። እንግዲህ ባንድ በኩል እንደ ክርስቲያን ስለሀገራችን መጸለይ ይገባናል ስለሀገራችን ሰላም ያንን አየው። ከዛው እጪ እንግዲህ አሃዛዊ መረጃዎች እንዳልከኝ ጠቅላላ የተፈተኑ ተማሪዎች ብዛት 845188 ተማሪዎች ፈተና ተቀምጠዋል እና ከነዚህ መካከል የሚጠበቀውን ውጤት አምጥተው ወደ ከፍተኛ የትምህርት ተቋማት ለማለፍ የተቀመጠውን የመግቢያ ፈተና ያለፉ 3% ብቻ ናቸው። እንግዲህ በፐርሰንት በመቶኛ 3% ነው። በቁጥር ስናስቀምጠው 8539 ተማሪ ብቻ ነው ወደ ከፍተኛ የትምህርት ተቋም ማለፍ የሚያስችለውን ውጤት ያመጣው ማለት ነው። ከ845188 ተማሪዎች መካከል 3% ወይም ደግሞ 8539 ተማሪዎች ብቻ ናቸው ወደ ከፍተኛ ትምህርት ተቋማት ማለፊያ
ነጥብ ሊያመጡ የቻሉት። ከዛ ውስጥ እንግዲህ سنመለከት በተፈጥሮ ሳይንስ ከፍተኛ ውጤት 649 ነው። በማህበራዊ ሳይንስ ደግሞ 533 ነው። እንግዲህ የሚሰላው ከ700 ነው። በተፈጥሮ ሳይንስ 649 ከ700 ያመጣው ልጅ ከፍተኛ ተብሎ ተመዝግቧል። በማህበራዊ ሳይንስ 533 ከ700 ያመጣው ልጅ ነው ከፍተኛ እንግዲህ የተባለው። ያሉ የአህዛዊ ቁጥሮች ይሄንን ይመስላሉ። መልካም እንግዲህ አሁን ይሄንን ስናነሳ የውጤቱ ከወጣበት ጊዜ ጀምሮ ለአንድ ሳምንት ለሁለት ሳምንት በጣም አገሩ ላይ ነበር ዜና አስሉን። ምናልባት አሁን ድጋሚ መተን ያ 12 ያክል ውጤት ስንል አንድ አንድ ሰው ምኑን ወቅታዊ ሆነ ሊል ብሎ ያስብ ይችላል። ግን አስተውለን ካየነው ይህ አቻምና የነበረው ውጤት አምና በነበረው ድጋሚ እንዲደገም ያደረገው እነዚህን ጉዳዮች ከወቅታዊ ለብለብ ባለፈ ራቅ ያለ ስቴፕ ይዘናቸው ስላልሄድን ነው። እና አመቱ ሲያልቅ ፈተና እስኪፈተኑ ድረስ ነው ብዙ መወራት ያለበት። ፈተናው ከተፈተነው ጥይት ከመጣ በኋላ እነዛን ጉዳዮች መተቸት ብዙም ለውጥ የሚያመጣ አይደለም። እና አሁን ስናነሳ ምናነሳው ያለፈውን ጉዳይ ከመተቸት ሲያሁን በዚህ አመት ውጤቱ እንዳይደቀም ብዙ ወደቁ ብሎ ከማውራት ወይ ደግሞ ያን ጉዳይ ከማናፈስ ያለፈ ምን ማድረግ እንችላለን የሚለው ነው። ያለን አዛይ ውጤት በመጀመሪያ ነው በሁለተኛው ብዙም ለውጥ የለውም። እስካሁን 4% ያላለፈ ማለት ከተፈተኑት 100 ተማሪዎች መካከል አራቱን ማሳለፍ አልተቻለም ነው። ወደ 3 ነጥብ ምናምን ነው ባለፈው በነበረው የሚያሳየው። እና ለዚህ ጉዳይ ምንድነው ምክንያቱም ብለታስበልሽ ነው። አው እንግዲህ አሁን በተለያየ መንገድ ማየት ይቻላል። አንደኛ የነበርንበት ስርዓተ ትምህርት ወይም ደግሞ በአገሪቱ ላይ የነበረው የትምህርት ፖሊሲ በራሱ የራሱ ችግር ነበረበት ማለት ይቻላል። በተለይ ደግሞ ከፈተና ጋር ተያይዞ የነበሩ አሰራሮች ከፈተናም በፊት ደግሞ የትምህርቱ አሰጣጥ ሂደት ተማሪን ማዕከል አድርጎ በተሟላ መልኩ እንግዲህ ትምህርት ቀጣይነት ይፈልጋል። ነገር ግን አገራችን እንግዲህ እንዳለመታደል ብዙ መጸለይ ያለብን የሰላም ሁኔታ እዚህም እዛም በየጊዜው ይደፈረሳል። በሰላሙ ማመታት አንጻራዊ ሰላም እንደው በነበረባቸው ማመታት ይሰጥ የነበረው ትምህርት ደረጃውን የጠበቀ እንዳልሆነ እንግዲህ አሁን ማወቅ ተችሏል። በተለይ አሁን ይያለ ያለው ነገር ብዙዎችን ያነጋገረ አብዛኞቹ እየተቆጡ ያኮረፉ ያለበት ሂደት ነው። በርግጥ ምንድነው የሆነ ነገር አዲስ ምራፍ ለመጀመር የሆነ ነገር የሆነ ቦታ ማስቆም ይገባል የሚል የመንግስት አቋም ያለ ይመስላል። በተለይ የኩረጃ ባህል ከስር ተያይዞ መጥቶ መብት እስከመሆን የደረሰበት ሂደት ነበር። ተማሪ በራሱ አቅም ሰርቶ የራሱን በራስ መተማመንን አዳብሮ ለፈተና የሚቀመጥበት ሂደት አልነበረም። ከዛ ውጪ ደግሞ በተማሪ ላይ ብቻ ነገሮችን እንት ማድረግ አይቻል ያገሪቱ አቅም የትምህርት ደረጃውን የጠበቀ ከማድረግ አንጻር አገሪቱ ራሱ ያላት አቅም በእንቅርት ላይ ጆሮ ደግፍ ነው የሆነባት። እዚህም እዛም ግጭቶች አሉ። ግጭቶችም ባይኖሩ እንኳን በአንጻራዊ ሰላም ጊዜ ይሰጥ የነበረው ትምህርት ደረጃውን የጠበቀ ነው ወይ? የመምህራን ብቃት ታነሳለ እዚህ ጋር፣ የመንግስት የትምህርት ፖሊሲ ታነሳለ፣ የተማሪዎችን ስነ ልቦና ታነሳለ፣ የባለ ድርሻ አካላትን ተሳትፎ እና ለዚህ ደካማ ውጤት የብዙ ነገሮች ጥርቅም ይሄ ደካማ ውጤት የብዙ ነገሮች ጥርቅም ውጤት ይመስለኛል ነው። የአንድ አመት ፍሬ አይደለም ወይ ደግሞ የሁለት የሶስት አመት ሲሆን ደጅም አመት ተከማችቶ የተገለጠ ጉዳይ ነው። አስተውለን ካየ ነው አሁን ብዙ ጊዜ እንደዚህ አይነት ጉዳይ ሲፈጠር መወራወር ይፈጠራል። አሁን ትምህርት ቤቶች ከግማሽ ኦልሞስት ግማሽ የሚያህሉት ተማሪ እንዳላሳለፉ በትምህርት ቤት አንድ ተማሪ እንዳላሳለፉ መረጃዎች ወጥተው ነበር። እና አንዳንዱ ነገርየውን ተማሪ ላይ ያስቀምጣል። ተክቶ አለማጥናት የትጋት ችግር አለ ተማሪዎች ላይ የሚታይ የሚነካ የሚለካ የሚባል አይነት የትጋት ችግር፣ ያለማጥናት ችግር፣ በወቅታዊ ነገር መወሰድ፣ የቴክኖሎጂ በጣም ተማሪዎች ላይ ተጽዕኖ ሲያመጣ እናያለን። ተማሪዎች ኤሌክትሮኒክስ ላይ የሚያጠፉት ጊዜ ከሚያጠኑበት ጊዜ ይበልጣል ያለ፣ ወላጅ ትምህርት ቤት ልኮ አለመከታተል የሚባለው ነገር አለ። ትምህርት ቤት ከደረሱ በኋላ የመምህር ስነ ልቦና እንዴት ነው? መምህር የሚያስተምረውን ትምህርት ያውቀዋል ወይ? የሚያስተምራቸውን ተማሪዎች ያውቃቸዋል ወይ? እንዴት እንደሚያስተምር ማስተማር እንዳለበት ያውቃሉ የሚል በጣም ብዙ ጥያቄዎች አሉ። እና እዚህ ሀሳብ ውስጥ እንደዚህ አይነት ጉዳይ ሲነሳ አሁን በእኛ ጫፍ በኩል ያለውን ማስተካከል የሚቻለው አሁን ለምሳሌ አጠቃላይ ትምህርት ስነስርዓቱን አንድ ሰው መለወጥ ካልቻለ ግን ልጁ እንዴት እንደሚያጠና መለወጥ ይችላል?
አሁን ይህ ቀጣይ አመት ያለው ውጤት እንዳይደገም እኛ እጃችን ያለበት አቋብል እንዴት ነው ለውጥ ማምጣት የምንችለው ሚለውን በናነሳ በጣም መልካም ነው። በዚህ አጋጣሚስ ለቤተክርስቲያን እዚህ ላይ ምን አስተዋጽኦ አላት ብለ ታምናለሽ? ቤተክርስቲያን የዚህ ውጤት መውደቅ ላይ አስተዋጽኦ አላት ወይ? አው እንግዲህ አማን ያሁን ምንድነው ቤተክርስቲያን ልጆችን ስታሳድግ የዛሬ ማትሪክ ተፈታኝ ወጣቶች ትናንት የቤተክርስቲያን ውስጥ የነበሩ ልጆች ናቸው። ከራሳችን አንግል ከራሳችን አንጻር አመጣተን ወደ ወንጌላውያን አማኞች ጉዳዩን ስናመጣው ቤተክርስቲያን በአንድም በሌላም በቀጥታም ባይሆን እዚ ላይ ድርሻ አላት። እኔ የትምርት ያንድን ሀገር ትምርት ጥራት ከመስተበቅ አንጻር በተለይ ደግሞ ያባላቷን የክርስቲያን ልጆችንም ከመብቃት አንጻር አላፊነት ስላለባት በቀጥታም ባይሆን ቤተክርስቲያን የራሷ አስተዋጽኦ አላት ብዬ ነው ማስበው። ምክንያቱም ልጆችን የምናሳድገው በሁለንተናዊ መልኩ ነው። አሁን ክርስቶስ ኢየሱስ አሳም ያበላል፣ ሥራም ያስተምራልና ትምርት ያስተምራል፣ ምግብ ያበላል፣ ያለብሳል፣ የታመሙትን ይፈውሳል። ሁለንተናዊ አገልግሎት ነበርም ይሰጠው። ወንጌልን ብቻ አስተምሮ አልሄደም። ወንጌልን የሚማረው ሰው በነፍስ ቆይቶ እንዲሰማ ይመግብ ነበር፣ የታመመውን ይፈውስ ነበር፣ ያክም ነበር። አስፈላጊ ነገሮችን ሁሉ በበቂ ሁኔታ አቅርቦት ነበረው። ቤተክርስቲያን ያንን አሻራ ነው ማስቀጠል ያለባትና ልጆችን ከሰንበት ትምህርት ቤት ጀምሮ በመንፈሳዊ ውቀት በወንጌል ውቀት ለማነጽ እንደምትሰራው ሁሉ ቤተክርስቲያን የረጅም ጊዜ እቅድ ይዛ አባላቷ ወይ እሷም እንደ ተቋም አባላቷ ደግሞ እንደ ግለሰብ እሷ እንደ አንድ የክርስቶስ አካል አባላት ደግሞ እንደ ብልት በቂ ሆነው በዚህ ዓለም ላይ ሲኖሩ ተፎካካሪ ትውልድ ማፍራት ተወዳዳሪ ትውልድ የማፍራት ኃላፊነት ስላለባት ሁለንተናዊ አገልግሎት መስጠት አለባት። መጽሐፍ ቅዱስን እንደምትተስተምር ሁሉ ኤቢሲዲን ቁጥርንም ማስተማር ይገባል ብዬ ነው እኔ ማስበው። ከፍ ያሉት ወጣቶች ህፃናትን እየመጡ ቱቶሪያል ቢሰጡ ቤተክርስቲያን የቀለም ትምህርት ማዕከል ሆና ማገልገል አለባት። ከወንጌል ውቀት በተጨማሪ ነገ ቤተክርስቲያንን የሚያስቀጥሉ ልጆች፣ ነገ ቤተክርስቲያንን የሚረከቡ ልጆች በቀለም ውቀት በአካዳሚካሊ ኤፊሽንት ሆነው ብቁ ሆነው ተወዳዳሪዎች ሆነው እንዲቀጥሉ ያንን ማድረግ አለባት ብዬ ነው ማምነውና ባንድም ሆነ በሌላ መንፈሳዊ ነገሩ ላይ የማተኮር ነገር ይኖራል። ያ መሰረታዊ ነው። ከዛ ውጪ ግን ልጆችን ከታች ጀምሮ በቀለም ትምርት ኮትኩቶ የማሳደግ ቤተክርስቲያናት የቀለም ትምርት ማዕከላት እንዲሆኑ ከመንፈሳዊ ትምርት በተጨማሪ የቀለም ውቀት ማዕከላት እንዲሆኑ ነው ማድረግ ያለብን። ታሪክንም ዞር ብለን ስናይ አብዛኞቹ ትምህርት ቤቶች ምንጫቸው አብዛኞቹ ኮሌጆች ሴሚናሪዎች ስራቸው ቤተክርስቲያን ነውና ያ ነገር መግፋት ያለበት ይመስለኛል። አው አው በትክክል እንግዲህ እኔም እዚህ ላይ ያለኝን ሐሳብ ስናስቀምጥ አሁን ለምሳሌ ይህንን የምትመለከቱ ተመልካቾቻችን ባላችሁበት ቤተክርስቲያን ምን ያህል የ12ኛ ክፍል ተፈታኞች እንዳሉ ታውቃላችሁ? በተለይ መሪዎች ይህንን ያውቃሉ? በቁጥር እኛ ቤተክርስቲያን ውስጥ አሁን ባለንበት 2016 ይህን ያህል ተማሪ ናቹራል እና ሶሻል ይፈተናል ብሎ ያውቃል ወይ ቤተክርስቲያን መሪው? ምናልባት የቲኔጅ መሪዎች ወይም ደግሞ ራሱ ምዕመኑ? አንደኛ አይታወቁም። አሁን አንዳንድ ቸርቾች ያስተዋልኩት ማን ይፈተን ማን አይፈተን አይታወቅም፣ ማን ይለፍ ማን አይለፍም ደግሞ አይታወቅም። እስኪ በዚህ ጉዳይ ላይ ከቻልን ቀጣይ ደግሞ የሚመለከታቸውን አካላት ለማግኘት እንሞክራለን። ግን አሁን እዚህ ጋር እንድንጠይቃቸው የምፈልጋቸው ጥያቄዎች አሉ። የመጀመሪያው ልጆች የቤተክርስቲያን ልጆች ቸርቿ የራሷ እንደሆነች ምር ታምናለች የሚል ጥያቄ እንድንጠይቅ ያደርገናል። በተለይ አሁን ያለው ግዴለሽነትን ስንመለከት ማለት ነው። ይህን ያህል ተማሪ ወደቀ ሲባል እንዳጠቃላይ እንደ ሀገር ሁኔታ ከማስቀመጥ ባለፈ መውደቁ ላይ የኛ ኃላፊነት ነው የሚል ልጅ በጣም በጥቂት ነው ማስተዋል የቻልኩት። እና እነዚህ ልጆች የኛ ናቸው። አሁን ለምሳሌ የሆነች ቤተክርስቲያን ውስጥ የነበረ አንድ ቲኔጅ አድጎ የጠፈር ተመራማሪ ቢሆን በእርግጠኝነት ቤተክርስቲያኒቷ የእኛ ልጅ ነው ማለቱ አይቀርም። ግን ልጁ እዛ ባደገበት ጊዜ ትምህርቱ ላይ ተሰርቷል ወይ? አሁን ምንድነው ካልዘራንበት ማጨድ አንችልም እንደሚባለው ምን ያህል ልጆች ላይ ለፍተን ነው? አሁን ቸርች በገንዘብ ስትቸገር እናያለን፣ በተማሪ ሰው ኃይል ስትቸገር እናያለን። ስላልተሰራ ነው እና አሁን ኦልሬዲ የተማሩትን ሰዎች ለማምጣት ያለዚያም ደግሞ ገንዘብ ለማሰባሰብ ብዙ ችግር ውስጥ ከሚፈጠር አሁን ያሉትን ልጆች
لمن فلقو على ما مابقات عند على في نتنا برنا سونو دين دنت ايكي ادرغن البي ياسبالو يوتيت ليلانيو لجوش سمرت بيت لمن اندميرو بيتا كريستيان نو مكنيات متساتاچو ويس كزي چالم نو مكنيات مياگنيت اني اهون كتمرت على ما ادراكم تمرت بيت بميدبت سات امانويل تمارو لزي لزي نو بلو مكنياتين ميساتين بيتا كريستيان نش كبيتا كريستيان نو كمصاف قدس نو مكنياتين موستو ويس كالم كمايو نو للجوچاچن يتينيو برني يتكفتو አው ለምሳሌ ክርስቲያን ባለሙሉ ተስፋ መሆን አለበት ክርስቲያን በሚሰራው ስራ እግዚአብሔር ናምኑ መሆን መሄድ አለበት ግን አብዛኛው ተማሪ አሁንም የተማሪ ደረሰ ላይ ነው ያለው ክርስቲያን ሆኖ ስለዚህ እኔ ተማሪ ደረሰን ከመጻፍ ቅዱስ ነው ያገኙት ልጆቻችን ወይስ ካለም ነው ያገኙት ምክንያቶቻቸው ከየት ነው እየሰጠናቸው ያለው ሚሊዮን ጉዳይ አስተውልን እኔ አሁንም ልጆቹ የሚማሩበት ምክንያት ካልተቀየረ አላማ ካልሰጠናቸው ወይ ደግሞ አላማቸው ማግኘት ካልቻሉ ከባድ ስለሚሆን ሌላኛው ብዙ ያጋጣሚ ለወላጆች በየትኛውም በመንግስትም በግልም ለሚያስተምሩ ብዙ ጊዜ ወላጅ ትምርት ቤቱን መላኩ ነው የሚያው ከፍሎ ማስተማሩ ነው ምናልባት የኛ ፈቃደኝነት የኛ ልጆቹ ማስመዝገብ ለሚማሩበት ምን ከፍለው ክፍያ ልጆቹ ክፍል ውስጥ እንዲቀመጡ ብቻ ነው የሚያደርገው ምን ከፍለው እንዲቀመጡ ነው ከዛ በኋላ ሰምተው አዳምጠው ተምረው እንዲጽፉ ለማድረግ ሌላ ኢንቨስትመንት ይጠይቃል ሌላ ጊዜ ሙሴ ይጠይቃል ሌላ ማውራት ይጠይቃል ሌላ ከልጆች ጋር ጊዜ ማሳለፍ ይጠይቃልና ብዙ ወላጅ ያመት መጀመሪያስ ከመጨረሻ ድረስ ለልጁ የሚያስፈልገው ነው ምግብ መጣጣም ዋልቱ መጨረሻ ላይ ውጤት ይተበቃል ግን ልጆቻችሁን አብልታችሁ ወላጆች ማግኘት የሚቻለው ያልራቦ ልጅ ነው ጎበዝ ልጅ ለማግኘት ሌላ ኢንቨስትመንት ደሞ ይጠይቃል እና ባለው ፕሮሰስ ውስጥ ባለው ሂደት ውስጥ ምን ያህል ወላጆች ተሳታፊ ናቸው ምን ያህል ቤተሰብ ተሳታፊ ነው ምን ያህል ቸርች ተሳታፊ ናት አሁን አንዳንድ ቅስቀሳዎችን ያቻሉ ቸርች ውስጥ ወርክሺፕ ታተመው ለልጆች መስጠት እየሞከሩ ያሉ ቤተክርስቲያኖች አሉ የጥናት ቡድን ያላቸው አሉ የጉዳይ እናንተ ቸርች ውስጥ እኛ ባለንበት ቸርች ውስጥ ይከናወናል የሚለው እንድንጠይቅ ያደርገናል ሌላኛ የቸርች ቤተክርስቲያን ውስጥ ያለን ወንጌላማኞች ጋር ያለው ስለ ትምርት ያለው ባህል ምንድነው አሁን በዘመን ሲነገረን ከኛ በፊት እኛ ህፃናት የነበርን በነበር ነው ያዳጊ ወጣቶች ላይ በጣም በቤተክርስቲያን ውስጥ ካሉ አዳጊ ወጣቶች የሚከበሩት በትምርታቸው ጥሩ የሆኑት ናቸው ትምርት ላይ ጥሩ ውጤት ማምጣት በጣም ክብር ነበረው ቫልዩ ነበረው በጣም ተናጎበዝ ነው ከተባለ ካልቸሩ ያለው ባህል የተማረን ሰው ያበረታታል አሁን ያለው ያንን የሚያበረታታ ነው ያን ባለንበት ቤተክርስቲያን ያን ባህል ያበረታታል ወይ ልጆች በትምርታቸው ጥሩ ውጤት ቢያመጡ ምን የተለየ ጉዳይ ሊያገኙ ይችላሉ ቤተክርስቲያን ውስጥ ያን ጉዳይ እንዲያበረታታም ያደርግ የሚለውን እናስተውላለን አሁን ለምሳሌ ላለፉ ተማሪዎች ምን ተደርጓል በእንደዚህ አይነት ከባድ ጊዜ ውስጥ ተምረው ላለፉ ተማሪዎች ቤተክርስቲያን ሪኮግኒሽን ማትሰጥ ከሆነ እሱም ጥያቄ ውስጥ እንዲገባ ያደርጋል ቢያስባለው እንዳጠቃላይ ስነዩ በ3 ደቂቃ በ5 ደቂቃ የትምርቱን ጉዳይ ባንድ ጊዜ ፈቶ ከመለየት ባንችልም ግን አሁን በዚህ ቀጣይ ባለው በ2016 በዚህኛው ባለው ፈተና የኛ ተማሪዎች እንዲወድቁ ያገሪቷን አንድ በኩል እንደመደገፍ ነው ለሁሉም መልእክታችን ይቢሆንም ግን ተማሪዎች እንዲወድቁ እነዚህን ጉዳዮች ጊዜ ወስደን እንደ ቤተክርስቲያን ብናያቸው ጥሩ ናቸው ያስባለው ስለዚህ አው አይ ጥሩ ነገር ነው አሁን ያነሳ ሆኖ እንደዛው ነው ነገሩ እንግዲህ ባለድርሻ አካላት መንግስት እንላለን አንዱ ልጆችን በማሳደግ ሂደት ውስጥ መንግስት ትምህርት ቤቶችን ከፍቷል እነዛን ትምህርት ቤቶች በአስፈላጊው የሰው ኃይል ቁሳቁስ መሙላት ይጠበቅበታል ከዛ ውጪ ማበረሰቡ እንላለን ማበረሰቡም ሌላው ባለድርሻ አካል ነው በልጆች እድገት ውስጥ ልጅ በማበረሰብ መካከል ስለሚያድግ ዋናው ግን ቤተሰብና ቤተክርስቲያንን አሁንኛ ልጅ የመጀመሪያ ትምርት ቤቱ ቤተሰብ ነው ከቤተሰብ በኋላ ቤተክርስቲያን ነው የሚመጣውና በተለይ ቤተክርስቲያን ብቁ ትውልድ ማፍላት የነገዋ ቤተክርስቲያን ተወዳዳሪዎች የሚሆኑ ለክርስቶስ ድምጽ የሚሆኑ ለወንጌል ድምጽ የሚሆኑ ተሰሚነት ያላቸው በቀለም ውቀት በጣም የላቁ በመንፈሳዊ ነገራቸውም የላቁ በሁለንተናዊ መልኩ የበቁ ትውልድ ማፍራት ካልተቻለ ጥያቄ ውስጥ ነው መንገባው የቤተክርስቲያን ልጆች በትምርት እየደከሙ እየተበለጡ ከትምርት መድረክ እየወጡ በሄዱ ቁጥር የቤተክርስቲያን የመሰማትና ድምጿን ከፍ ብላ የመናገር አቅሟም እየደከመ ይሄዳል አሁን ያዩድ ማበረሰብ ሲታይ የዓለምን ፖለቲካ ይዘውራሉ ቢዝነሱን ይዘውታል ፖለቲካውን ይዘውታል በሳይንስ መስካሉ በብዙ መስክ በሁለንተናዊ መስክ የላቁ ናቸው ስለዚህ ያዩድ ኢሹ ያዩድ ጉዳይ ባለማቀፍ ደረጃ አምፕሊፋይ በጣም አጉልተው የሚያሰሙ አይሁዳውያን በየቦታው አሉ ሳይንቲስቶች ዶክተሮች ኢንጂነሮች ከላይ ከሰማይ ካለው ከጨረቃ እስከ ከርሰ ምድር ድረስ እስከ እዚ አርኪኦሎጂ ውስጥ ገብተው እስከ ባህር እስከ ጥልቁ ድረስ ተመራማሪዎች አሏቸው በእውቀት የበቁ ናቸው
ስለዚህ የራሳቸውን አጀንዳ አዝልቀው ወደ መንግስታት ለማስገባት አይከብዳቸው ሲከብዳቸው እናይምና ቤተክርስቲያን እንደዛ የበቃ ተውልድ ማፍራት አለባት አንዱ መታበቃው በመንፈሳዊ ነገር ነው ተውልዱን ለክርስቶስ ምጻት በማዘጋጀት ወንጌል እንዲናገር በማድረግ ሁለተኛ ያንንም ወንጌል ሲናገር ተሰሚነቱ በእውቀት ሲሆን ነውና በመንፈሳዊም ነገር ማብቃት አለባት እንግዲህ ሌላው ማንሳት የምፈልገው ነው ያማኒ ሁሉ ጊዜ 100% ቤተክርስቲያን ያስፈተነቻቸው ልጆች ያልፋሉ ማለት አንችልም ጸሎት አንዱ መሳሪያችን ነው ከጸሎት ውጪ በቤተክርስቲያን ውስጥ ያሉ የዩኒቨርሲቲ ምሩቃንን መምህራንን ሁሉ አደራጅቶ ልጆችን እንዲያስጠኑ ሲዝናል በሆነ መልክ ይታወቃል ጊዜው የሩጫ ነው ቢሆንም ግን እንዳገልግሎት አይተውት የበቁ ሰዎች አሁን በስራ ላይ ያለው ትውልድ ህፃናትን እንዲያሳድግ ማድረግ ጥሩ ነው አንዳልከው አንዳንድ በጎ ጅምሮች በየቸርቹ ይታያሉ ለምሳሌ ባለፈው ውጤታቸው ከዚህ በላይ የሆነ ልጆች አምጡና እንሸለም ሲባል ሰምቻለሁ እኔ አሁን በማመልክባት በጌጃ ቃሌው ታጥቢያ እንደሱ አይነት ነገር ሰምቻለሁ ጥሩ ነው ከዚህ በላይ ውጤት ያላቸው ልጆች እንሸለማለን ማለት አንዱ መንገድ ነው ግን ያ ብቻ በቂ አይደለም እና ምንድነው ከትምህርት ውጪም ልጆችን ገና ወደ በጻንነት ቤተክርስቲያን ተረከባ ስታስተምራቸው ዝንባሌያቸው ምንድነው ተሰጧቸው ምንድነው የሚለውንም እየመረመረች እየፈተሸች ማሳደግ አለባት ሁሉም በትምህርት ላይ ወጣ ይችላል በትምህርት በጣም ብዙ ዶክተሮች ያስፈልጓታል ቤተክርስቲያን ኢንጂነሮች ፓይለቶች ያስፈልጓታል በተለያየ መስክ ፖለቲከኞች ያስፈልጓታል የበቃ ትውልድ ያስፈልጋታል ነገር ግን ከዛ ውጪ ደግሞ ልጁ ገና በጻንነቱ ምንድነው ዝንባሌው የስነ ጽሑፍ ዝንባሌ ያላቸው ይኖራሉ የአርት የኪነ ጥበብ ዝንባሌ ያላቸው ይኖራሉ ወደ አይቲ ወደዚህ ወደ ኢንፎርሜሽን ቴክኖሎጂ የሚሄድ ዝንባሌ ያላቸው ይኖራሉ ያንን እየለየች መክሊታቸውን እየለየች ለወላጅም በመጠቆም እንደገና ደግሞ ከተቻለ አሁን በፊት የሙያ ማሰልጠኛ ማዕከላት በየአንዳንድ ቸርቾች ጋር ነበሩ የስፌት መኪና ሲንጀር የነበረባቸው አንዳንድ ሌሎች ውድርክ ነገር የእንጨት ስራ የነበረባቸው እና እሱን ነገር እንደገና ሞቢላይዝ ማድረግና ልጆች በቀለምም እየበቁ ሙያም እንዲማሩ ኢቭን የሙዚቃ መሳሪያዎች ነገ የቤተክርስቲያን አገልጋይ ነው የሚሆኑት መሳሪያ ሊሆን ይችላል ኮምፒውተር ሊሆን ይችላል ስፌት ሊሆን ይችላል ብረታ ብረት ስራ ቃጫ ስራ ዋቴቨር ብቻ ለኑሯቸው የሚሆኑ ይሄ መሰረታዊ ክህሎቶችን እንደሙያቸው ስነ ጽሑፍ ሊሆን ይችላል ስዕል አርት ሊሆን ይችላል ቲያትር ሊሆን ይችላል የልጆችንም መክሊት እየፈለገች ትምህርታቸውን ሳይቋርጡ በዛ ነገር እንዲበረቱ ማድረግ ቀድመው ደግሞ የራሳቸውን ህይወት የመሰረቱ የከፍተኛ ትምህርት ቤት ምሩቃን እንደገና ልምድ ያላቸው ትምህርት ቤት ውስጥ ያሉ ምሁራን ዞር ብለው ታች ያለውን ትውልድ እንዲኮተኩቱ እስከ ማድረግ እኔ እንደው ምን አስባለሁ ባጥቢያ አንድ ሰው የኮምፒውተር ሴንተር ቢኖረው ኮምፒውተር መማር የሚፈልግ ልጅ ሄዶ እዛ ነፃ ሰርቪስ እንዲያደርጉሉ ቤተክርስቲያን እስከ መመደብ ብታስብ ውድርክ ይዞ የሚንቀሳቀስ የእንጨት ስራ ባለቤት የሆነ አንድ አባል ቢኖር ያ ፍላጎት ያለው ልጅ እዛ ሄዶ ነፃ አገልግሎት እንዲሰጥ እስከዛ ድረስ እየተማሩ አባላትን የማያያዝ ለልጆች ምቹ ኢንቫይሮንመንት የኮንዲሲቭ የሆነ ኢንቫይሮንመንት መፍጠርና ራሳቸውን ፈልገው እንዲያገኙ አውቃለሁ አሁን አንዳንድ ልጆች ውጤት ስላልመጣ ስብርብር ብለው መጸለያ ቀቷቸው ወላጆች እድሜ ልክ ለፋንበት ነገር ገደል ገባ ብለው ጭልም በቃ ምድር ተከፍታ ብትውጣቸው እንደ ቆሬ ልጆች የሚመኙ አሉ ያ ግን የዓለም መጨረሻ አይደለም ዓለም መጨረሻ የሚሆነው ክርስቶስ ሲመጣ ነው እስከዛ ድረስ መስራት መጣር አለብን በትምርት እየጣሩ መክሊታቸውን እንዲፈልጉ ማድረግ የሚል ነገር ነው እንግዲህ በመጨመር አሁን ምናወራው ጉዳይ በተለይ አሁን ስለመክሊት ያወራን ኢንቨስት ማድረግ አለብን የሚባለው የወደቁ ተማሪዎች ውስጥ ያሉት አሁንም የቤተክርስቲያን አላፊነቶች ናቸው ከዚህ በኋላ ተፈትነው ስለማያልፉ ደግሞ ተፈትነው ስለሚያልፉ ሰዎች ብቻ ሳይሆን አሁን በዚህ ሰዓት ባለፈው ውጤት ተፈትነው ያላለፉ ተማሪዎች ቀጣይ መንገዳቸው እንዴት መሆን አለባቸው ብለ ቤተክርስቲያን ከልጆቹ ጎን ቆማ በደንብ ማገዝ አለባትና አሁንም ይህንን በተከታተሉ የቤተክርስቲያን አባላት ወላጆችም ቢሆን ተፈታኝ የነበሩ ልጆች ያሏችሁ
እንዲሁም መሪዎች ቤተክርስቲያን ውስጥ እንደዚህ ያሉ መጠየቅ አለብን ማን ነው ያለፈው እንዴት ነው ማገዝ ምን ይችላል እንዴት ነው መርዳት ምን ይችላል በዚህ ማጋጣሚ ሰይጣን ተጠቅሞ ልጆችን ወደ ሌላ መንገድ ደሞ እንዲያውስጥብን ለማስተፋት በጣም አመቹ ጊዜ ይሄ ነው የሚለው በጣም ጥሩ የሆነ ሐሳብ አንስተናል አመሰግናለሁ እሺ እግረ መንገድ ዝም ብሎ አንድ ነገር ለመጠቆም ብቻ ነው ወደ ሁለተኛው ፍሰ ጉዳያችን ከመሄዳችን በፊት ትምህርት ሚኒስቴር ባደረገው ጥናት በኢትዮጵያ ውስጥ የሚፈለገውን የትምህርት ደረጃ ኤጁኬሽናል ስታንዳርድ ያሟሉ አራት ትምህርት ቤቶች ብቻ ናቸው ምን አንድ በጣም የሚገርም መረጃ አውጥቷል ስለዚህ እንግዲህ ስታንዳርዳቸውን ባልጠበቁ ትምህርት ቤቶች ውስጥ ነው የተማርን እዚህ የደረስነው ስለዚህ የትምርቱንም ማለማየት አሁን እንዳልከው ደግሞ ትውልዱን በሌላ መንገድ ማብቃት አለብን ለማለት ነው።